የኩሪፍቱ ማዕከል ላይ የተደረገ ያለውን ህገወጥ ጦርነት ለማስቆም በኢትዮጵያ ቃለሕይወት ቤተክርስቲያን ሚዲያና ኮሙኒኬሽን ዲፓርትመንት ስር በሚገኘው በህይወት ቴሌቪዥን መሪነት በማህበራዊ ሚዲያ ዘመቻ መጀመሩ ይታወቃል። በዚህም ከዛሬ ከሐምሌ 9 ጀምሮ ፍትህ ለኩሪፍቱ በሚል የተሰሩትን ምስሎች በቴሌግራምና በፌስቡክ ገጾች ላይ መለጠፍ ቻሌንጅ ተጀምሯል። ይህንንም ዘመቻ በመቀላቀል ከዛሬ ከሐምሌ 9 ጀምሮ እነዚህ ምስሎች በሚጠቀሟቸው የማህበራዊ ሚዲያ ገጾች ላይ በመለጠፍ እንዲሁም የኢትዮጵያ ቃለሕይወት ቤተክርስቲያንን የፌስቡክና የቲክቶክ ገጽ ላይክና ፎሎ በማድረግ ድምጻችንን በጋራ እንድናሰማ እንጠይቃለን። ከዚህ በተጨማሪ በቲክቶክ ገጻችን ላይ የምንለጥፋቸውን ቪዲዮዎች ላይክና ኮፒ ሊንክ በማድረግ በተጨማሪም ለሌሎች በማጋራት የፍትህ ጩኸታችን ለብዙዎች እንዲደርስ የበኩላችሁን እንድትወጡ በአክብሮት ጥሪያችንን እናቀርባለን።